በዓለም የመጀመሪያውን ከመጠን ያለፈ ውፍረትን ለመቆጣጠር የሚረዳ በጨጓራ ላይ የሚታሰር ቀለበትን የፈለሰፉት ፕሮፌሰር ምትኩ በላቸው ከዚህ ዓለም በሞት ተለዩ። ታዋቂው የቀዶ ሕክምና ስፔሻሊስት ፕሮፌሰር ምትኩ በላቸው በምዕራብ ሸዋ ወንጪ የተወለዱ ሲሆን እድሜያቸው 12 ዓመት ሲሞላ ወደ አዲስ አበባ በመምጣት ከመጀመሪያ ደረጃ ትምህርት ቤት እስከ ከፍተኛ ትምህርት ተቋም ትምህርታቸውን ተከታትለዋል። ፕሮፌሰር ምትኩ ትምህርታቸውን ሲከታተሉ ከነበሩበት የአሁኑ የአዲስ አበባ ዩኒቨርሲቲ የውጭ ትምህርት እድል በማግኘታቸው ወደ ቤልጅየም በማቅናት የሕክምና ትምህርታቸውን ተከታትለው በዓለማችን አንቱ ከተባሉ የሕክምና ስፔሻሊስቶች ተርታ መሰለፍ ችለዋል። ፕሮፌሰር ምትኩ በዓለም የመጀመሪያውን ከመጠን ያለፈ ውፍረትን ለመቆጣጠር የጨጓራ ቀለበት ጋስትሪክ ባንዲንግ ላፓሮስኮፒ የፈለሰፉ ብቸኛ ዓለም አቀፍ ምሁር ነበሩ። ፕሮፌሰር ምትኩ ከእረኝነት እስከ ቀዶ ሕክምና ስፔሻሊስትነት በሚል ርዕስ በፈረንሳይኛ ቋንቋ መጽሐፍ አሳትመው የነበረ ሲሆን ይህም መጽሐፍ ወደ አማርኛና እንግሊዝኛ ተተርጉሟል። መጽሐፉ እስከ 12 ዓመት ዕድሜው ድረስ በኢትዮጵያ ተራራማ ገጠሮች እረኛ ስለነበረውና በኋላም ከዓለም እውቅ የቀዶ ሕክምና ባለሙያዎች አንዱ ስለሆነው ፕሮፌሰር ምትኩ በላቸው አስገራሚ ሕይወት ታሪክ ተርካል። ከዚህም ባሻገር ፕሮፌሰር ምትኩ በላቸው በኢትዮጵያ የተወለዱባትን ወንጪ ከተማን ጨምሮ በትምህርትና በጤናው ዘርፍ ላይ የበጎ አድራጎት ተግባር ፈጽመዋል። ፕሮፌሰር ምትኩ በላቸው በሚኖሩበት ቤልጅየም ሊየጅ ከተማ ባደረባቸው ድንገተኛ ህመም በትላንትናው ዕለት በተወለዱ በ79 ዓመታቸው ከዚህ ዓለም በሞት ተለይተዋል። አርትስ ቴሌቪዥን በፕሮፌሰር ምትኩ በላቸው ህልፈት የተሰማውን ሐዘን በመግለጽ ለወዳጅ ዘመዶቻቸው መጽናናትን ይመኛል።